እንደምን ነው ኮቪድ? እንዴት ነው ኮሮና? አሜሪካን ጨንቋት እኛ ስንዝናና ይች ወርቃማ ጀምበር ትጠልቅብንና እንዳናዝን ኋላ እንዳይቆጨን ይምር ቀኑን ልብንበል ዘመኑን መርምር ለመቅረብ ጊዜ አለው ለመራቅም ጭምር ርቀትን ጠብቅ ሲባል አለመስማት እጅህን ተጣጠብ ሲባል አለመስማት ከቤት አትውጣ ሲባል አለመስማት አባይ ዳር ቁጭ ብሎ ውሃ እንደመጠማት እንደምን ነው ኮቪድ እንዴት ነው ኮሮና ልባም ሲጠነቀቅ ጀብራራው ሲዝናና ይቼ ማታ ጀምበር ሳትጠልቅብ ገና ሞትህን ግደለው በርህን ዝጋና ለሁሉም ጊዜ አለው ይችለት ያንተ ናት በርህን ጠርቅመ ሀገርህን አድናት ከኮሮና ጽልመት ከኮቪድ ጨለማ ድሮማ እረ ጥራኝ ጫካው ነበር ለጦር ሜዳው እረ ጥራኝ ድሮ ነበር ለጦር ሜዳው የዘንድሮ ደግሞ እረ ጥራኝ ጓዳው ጥራኝ ሳሎን ቤቴ መኝታ ቤት አልጋው በሚል እንጉርጉሮ በሩን የሚዘጋው የጀግኖች ጀግና ነው ጠላት አርበድባጂ ክተት በተከተት ተቀያየረ እንጂ እስቲ እንዳባቶች አርበኛ ሁን ወጣት እግርህን ሰብስበ ከቤት ባለመውጣት ራቅ በሉ ሲባል ርቀው ካልቆሙ ታጠቡ ሲባልም መካሪን ካልሰሙ ውዱ ሀገሬ ማለት ምንድን ነው ትርጉሙ ይህ ነው ሀገር መውደድ እንደዚህ ነው እውቀት እስቲ ንድረስላት ሀገርን በርቀት ድሮ በደም ነበር ሀገር የምትድነው የጊዜው ተጋድሎ በአንድ ጣሳ ውሃ ነው ከሳሙና ጋራ ያኔ ይሸነፋል ዋናው ባለጋራ ምን ነው ተዘናጋ የአገሬ ጀብራራ እውቀት ምን መሰለ ብልሃትስ ምንድን ነው በዚህም በዚያም ብሎ ቆሞ መገኘት ነው አሪፍ አይሸኩልም ጠንቀቅ ይላል እንጂ የሀያሉ ጉልበት የዓለም ቴክኖሎጂ ያላሸነፈውን አንተ በምን አቅም ተቃቅፈ መቆም ቆመህ መሳሳም ርቆ እንደ ጥንቁቅ ሰው ታጥቦ እንደ ጲላጦስ መገላገል እንጂ ይህን የኮቪድ ጦስ ጣሊያን ትንፋሽ ሲያጥራት ስፔንን ሲያፍናት ከቶ ምን ይሉታል የእኛን ሰው መዝናናት ኮቪድ የያዘው ህዝብ ኮሮና ያፈነው መሄዱ ነው ሲባል መሰናበቱ ነው የአገሬ ጀብራራ ቸልታው ምንድን ነው እረ ሄደ ሲባል ሄደ ነፍሱ ወጣ የማትገኝ መስሎ ወደ አንተ ማይመጣ ምን ማለት ነው መናቅ ምንድን ነው ለበጣው ይቺ ጀንበር ቀድማው ይቺ ቀን አምልጣው ጣሊያንን ያክል ህዝብ እየተጸጸተ በእኛ የደረሰው አይድረስ በእናንተ ሲለናት ሰማም ወይ ጀብረር ያልከው ወንድም ይህ የጊዜው ጣጣ ግዴለሽ አይወድም ለመታደግ አገር ለማትረፍ ቤተሰብ ርቀት በመጠበቅ እጅን በመሰብሰብ የተፈጠረውን አዲስ አስተሳሰብ አዲስ ስልጣኔ አዋቂነት እንጂ አትበለው ጭካኔ ኮቪድ ያለው ማን ነው ስሙን አሳንሶ ታላቁ አሜሪካን ደመን ባስለቅሶ ከማን ትበልጣለ የሀገር ያንበሳ መሸ ማለት ሳይመሽ መሆኑን አትርሳ የድሮው ጀግናማ ለነፍሱ ሳይሳሳ ተናንቆ አንገት ለአንገት ከጠላቱ ጋራ በጨበጣው ውጊያ ታሪክ እየሰራ የጀግኖች ጀግና አሉት የአርበኞች አውራ የዛሬው ጀግና ግን መች አንገት ተናንቆ ይልቅ ካካል ሸሽቶ ይልቅ አንገት ለቆ እንኳን ከጨበጣ ከጭበጣ ርቆ እንዴት አይታደጋት ሀገሩን ካደጋ መሸ ማለት ሳይመሽ መሆኑን አትዘንጋ እችን ቀን እንለፍ ጀንበር ሳለሮጠን ይመስገነው ብለን እንደ ደጋን ጎብጠን እዚያ ማዶ ላለው ሰላምታ እየሰጠን ሰላም ለሀገራችን በዘመኑ መላ እንደ ኒውዮርክ እንቅልፍ እንደ ሮም ተላላ እኛን አይነካንም እያለ ሲራቀቅ የቆመም ይመስለው እንዳይወድቅ ይጠንቀቅ።